ወይዘሮ የምስራች ገብሬ ትባላለች። በልደታ ክፍለ ከተማ ነዋሪ ስትሆን አካል ጉዳተኛ በመሆኗ ሳቢያ ከዚህ ቀደም ነበረብኝ የምትለው የፍርድ ቤት ክርክር ለአካል ጉዳተኞች አስተርጓሚ ባለመኖሩ በዚህም ከፍተኛ ስነ ልቦናዊ ጫና እንደገጠማት ትናገራለች። ኮሚኒኬሽን ምክንያት አስተርጓሚ ባለመኖሩ ምክንያት እኔ ያቀረብኩት ክስ ተሰሚነት ሳያገኝ ስነ ልቦና ተጽዕኖ የፈጠረብኝ። ምክንያቱም እኔ ዜጋ ነኝ፣ ኢትዮጵያዊ ነኝ። መስማት አለመቻል ማለት ምንም ማድረግ አለመቻል አይደለም። እኛ እንደ ማንኛውም ማህበረሰብ ማንኛውም ነገር የማድረግ ችሎታ አቅም አለን። በፍርድ ቤትም ደረጃ ብንሄድ ተናግረን የማሳመን እውቀቱ አለን። ነገር ግን በጥቂት ችግር በምልክት ቋንቋ ወይም አስተርጓሚ ባለመኖር ምክንያት ብቻ የእኛን መብት ጥሰው አካል ጉዳተኞች ላይ የሚደርሱ ማህበራዊ ችግሮች ዘርፈ ብዙ ናቸው የሚሉት በአዲስ አበባ ዩኒቨርሲቲ የልዩ ፍላጎትና አካቶ ትምህርት መምህር ዶክተር አበበ የኋላ ወርቅ ችግሩ ከግንዛቤ ክፍተትና የሕጎች ተግባራዊ አለመሆን ጋር ይያያዛል ይላሉ። ምልክት ቋንቋ ሲወለዱ ጀምሮ መስማት ለተሳናቸው ህጻናት የአፍ መፍጫ ቋንቋ ከሆነ በዚህ የትምህርትና ስልጠና ፖሊሲ ላይ እውቅና ያልተሰጠበት ምክንያት ትክክል አለ። ይሄ ብዙ ጥፋቶችን አስከትሏል። በዚህ ምክንያት እንግዲህ መስማት የተሳናቸው ወገኖች በትምህርት በስራው ዓለም እና በሌሎች ማህበራዊና ኢኮኖሚ አገልግሎቶች ተጠቃሚ እንዳይሆኑ የምልክት ቋንቋን በቋንቋ ፖሊሲያችን እውቅና የሰጠን ቢሆንም የማስፈጸሚያ ስትራቴጂ ወይም መመሪያ የለም። ችግሩ የሚያስከትለውን ማህበራዊ ቀውስ ለመከላከል የአዲስ አበባ ከተማ አካል ጉዳተኞች ማህበር ከባለድርሻ አካላት ጋር ውይይት ያደረገ ሲሆን ማህበሩ በ11ዱም ክፍለ ከተሞች ቅርንጫፍ ጽህፈት ቤቶችን ከፍቶ ጅምር ተግባራትን እያከናወነ መሆኑን የተናገሩት የማህበሩ ፕሬዚዳንት አቶ ገለታው ሙሉ የግንዛቤ ማስፊያ መድረኮችን ማዘጋጀታቸውን ተናግረዋል። ሰብአዊ መብት ጥሰት የደረሰባቸው የስራ፣ የትምህርት እንዲሁም የጤና አገልግሎት ያላገኙ ተደራሽ ያልሆነላቸው መድሎና መገደል የደረሰባቸው አካል ጉዳተኞችን መብት ለማስከበር የውትወታ ወይም የጉትጎታ ስራ አድቮኬሲ ስራ እንሰራለን። በዚህም የተለያዩ አካል ጉዳተኞችን መብትና ጥቅም ለማስከበር የሚያግዙ የህግ ማዕቀፎች፣ የአሰራር ስርዓቶች እንዲስተካከሉ፣ ማሻሻያዎች እንዲወጡ አድርገናል። ዘርፈ ብዙ የሆነውን የአካል ጉዳተኞች የማህበራዊ ችግር በዘላቂነት ለመቅረፍ ግንዛቤ ከማስፋት ጎን ለጎን አደረጃጀቶችን ማጠናከር ላይ ተግባራት እየተከናወኑ መሆኑን የተናገሩት በሴቶችና ማህበራዊ ጉዳይ ሚኒስቴር የአካል ጉዳተኞች ማህበራት ማብቃት ባለሙያ አቶ መለሰ ተስፋ በቀጣይ የተጠቃለለ አዲስ ህግ ተግባራዊ እየተደረገ ስለመሆኑ አንስተዋል። አካል ጉዳተኞችን የተመለከቱ ብዙ ዘርፈ ብዙ ችግሮች እንዳሉ ይታወቃል። ነገር ግን እነዚህን ችግሮች ለመፍታት መንግስት እየሄደበት ያለ ትልቅ ስራ አለ። አሁን የወጡ ህጎች አሉ፣ ተፈጻሚ እየተደረጉ አይደሉም። እነዚህ የወጡ ህጎችን ተፈጻሚ ለማድረግ እንዲደረጉ ለማድረግ የሚያስችል የኢትዮጵያ የተጠቃለለ የአካል ጉዳተኞች ህግ የሚባል ረቂቅ ወጥቶ ለፍትህ ሚኒስቴር ይደረሳል። ይህ ህግ እያንዳንዱ መስሪያ ቤትን የማስገደድ አቅም አለ። በፊት ከነበሩት የተሻለ ህግ ነው። ይሄ ዲሴቢሊቲ አክት የሚባለው የተሻለ ህግ ነው እና አንዱ እሱ ነው።